አስለቀስከኝ ዛሬ በሰራው ቪዲዮ እንበይ ታያል እንበይ እንዴ እንበይ ለም እንዴ ስፖንሰርድ ነበር ግን አሁን እት እንደላላቀም ማለት ነው ናፍቀሽኛል ምናም ትላለ እንዴ ናፍቀኛለች ተው ባክ እኔ እኮ ሰርጉን እኔ በነገራችን ላይ አዩ ያስተረፈችው ያስተረፍኩትን ጨልጬ ለምጣ ስላለች እሷ ስላልጨለጠችው አንተ ጨለጣው የርክ መስሎኝ ነው እንጂ ሌላ ነገር አይደለም ሁለተኛ ነገር ደግሞ ለዚህ ነው ያክል አክባርክን የሚነግረይ ሰው አጥቻ አይደለም ናፍቀኛለች እስከ ልጆቼ ምናምን ያሽቀብጣል ኧረ እባክህ ተው እንጂ ውይ ለዛ ነው ፈጥነ የመጣኸው እንዴ ምን አይነቱ ነው በእናታችሁ እዛው ተቀምጦ አንዴዚ አንዴዛ ያለ እንትን ያለ ይሄኔ አንዷ ጠጥታብህ ሚዲያ ላይ ለማውጣት ይሄኔ የሷን የአዩን ሰርግተ የሷን ሰርግ ያደረክ መሆን አለበት አዩኔ እኔ ሶስተኛ ለታረጋት ነው ዝም በየታስብክ ለዛ ነው ተነቃቅተናል ምክንያቱም አንተ ምንም ብታገባም ባታገባም ሌላም የማግባት ሐሳብ ስላለ እርግጠኛ ነኝ እንግዲህ ያዩን ተተ ወደ አንዷ ሄደ ነው እንግዲህ ይብላኝ ይላት ላዩ ዘለ ሆና ለምትቃጠለው ለዛ ይሆናል ልጅቷን ምዛ በጥፊላስ ያረገቻት ይኔ ያንተን እዴ ጭንቅላቷ ላይ ወጥቶ ነው ነካ አድርጓት ነው እንዱም ልጅቷ የተነካሽ ነች ወደ ወሬ ገባው ሰላምታ ሳልጠይቀው ሰላም አለይኩም ወራህመቱላሂ ወበረካቱ ሰላም ሰላም እንዴት ናችሁ በያላችሁ በሰላማችሁ ይብዛልኝ ዛሬ ማለት ነው ሰይድ በለቀቀው ቪዲዮ እንዳወረው ሰይድ ብር ምናምን ላኩለት ሰዎች አሉ ሊረዱት የፈለጉት ሰዎች አሉ ማለት ነው ስለዚህ ከሱ ስለሱ መናገር የሚፈልገው ነገር አለ ማለት ነው እነት ለመናገር ከሆነ እና ከዛ በፊት ግን አንድ ሰው ላሳያችሁ ማለት ነው የምታቆት ከሆነ እዚህ ጋር የምታዩትን ሰውዬ ማለት ነው እዚህ ጋር የምታዩትን ሰውዬ ኢትዮጵያ ውስጥ ነው አስፈው ጌታነህ አስፈው ጌታነህ ጥቅምት 4 2017 ከቤት እንደወጣ በገበያ መካከል ሰዎች አይተናል ብለው አውርተዋል ማለት ነው ከዛ በኋላ ግን ያየው ሰው የለም ጠፍቶባቸዋል ቤተሰብ አፋልጉኝ ብለዋል ማለት ነው ያያችሁት ካላችሁ ድንገት እዚህ ጋር በመተወሰር ቁጥር ደውላችሁ ተባብሯቸው ላለው ማለት ነው በተረፈ ወደ ቪዲዮዬ ስገባ ሰይድ እስኪ ከሰይድ ቪዲዮ ከሚያወራው ላሰማችሁና ድንገት ያላያችሁት ካላችሁ ከሱ ላይ ማብራሪያ እኔም ያሳቤን ብገልጽ ማለት ነው ሱመያ የኔ ቆንጆ አትናደጂ እንደናፈቁሽ አቃለው ያው 3 4 ቀን 5 ቀን ሊሆነ ነው ቪዲዮ ላይ ሳልገኝ ስጠፋ ሱመያ የኔ ቆንጆ አለው በህይወት አለው ምን ማለንኩም እና አታስቢ ምንም ከፍቶቹም አጠፉም አዋጥቶን ከሸጥነውም ለራሳችን ነው እንግዲህ ሁሉም ስታይ ምንም ነገር እንዳይደብርሽ አይዞሽ ያለ ነገር ነው ውድድ ነው ማረግሽ ከነ ልጆቼ በውስጥ ብዙም ባታወሪኝም ባትመልሽልኝም ዩቲዩብ ላይ እየጠበቅሽ ነው የጠፋ ባሌ ብለሽ ያው እንግዲህ በቀንደል ያረክሽኝ ትላንት ለቀቅሽው ቪዲዮ ላይ ጠፍቷል ምናም እንደዚህ ምናም ብዙ ነገር ይያልሽ ነበር አኔ አለው አይዞሽ ምንም አልሆንም የኔ ቆንጆ አስበሽልኝ ናፍቀሽ እንደሆነ አቃለው በተረፈው ማረጋ ይቻለም አንዴት ነገራችን ላይ ማለት ነው ያፋልኩኝ አልኩኝ ወጣይ አፋልኩኝ ባሌን አልኩኝ እንዴ አፋልኩኝ አልሽ እኔ ወልክ ልጅቷ ያስቀመጠችውን እንዳጨለጠልክ እዚህ ጋር ወድሻለሁ ምናምን ይያልካ አትጃጃል ማለት ነው ካተረፋችሁ ደግሞ ላንተና ላዩ ነው እንጂ ለኔ ለሱመያ አይደለም ከዚህ በኋላ የምታገኘው ነገር ማለት ነው እስካሁን እኔና አንተ ነገር የሚባል ነገር የለም አሁን ግን አለ ሀቢቢ አኪት እኔና አንተ ነገር አለ እኔ ራሴ ሆነ ራሴ ነው ያንተ ሆነ ያንተ ነው የኔ ሆነ ላንተ ሊሆን አይችልም ያንተ ሆነ ነገር ደግሞ ለኔ ሳይሆን ምናልባት ለልጆችክ ነው እንጂ ለኔ አይደለም እሺ እስተ ነገር ነው ስለዚህ ምን ታረጋለህ አካውንት ላክልና ሰርጉን አንድ ነገር እናግዛሉኝ ብዬ አመጣጥኝ በእናም ሰርጉን አረጋለሁ ቀኔ ጨርሳለሁ ምንም እርዳታ ያስፈልገኝም በጣም አመሰግናለሁ እርዳታ ያስፈልገኝም ብዬ አካውንት አለክም ብዬ የሚስላቸው የተመካከሩ ይመስል በቃ እሺ ዩቲዩብ ተሸጣልከ አንተ አዎ ሸጣለሁ እንዴ እንደም ሸጣው ቅድሚያ ክፍያ እናግዝክ ብለን ነው ድሮ ጥሩ ሰው ነበርክ አሁን ትንሽ ብታናደንም ሱመያን ስላስከፋህት ምናምን ይያሉ ያስገቡት ብር 140 ምናምን ሺ 130 ምናምን ሺ 60 ምናምን ሺ 20 ምናምን ሺ 200 ምናምን 200 ሺ በቃ ማአት ብርን ያስገቡት ማለት ነው
ብዙ ሰዎች አንዳንዶቹ ዩቲዩብ እንገዛለን ብለው እየተቀበሉኝ አሉ። አንዳንዶቹ ደግሞ አዛ ለሆነ ሰው ተስተላልፍልኝ ኢትዮጵያ ስላለ ለሆነ ሰው ሰጠልኛል አንተ ያለበት አካባቢን ያለው አንተ ላይ ላስገባ ሲሉኝ እሺ ብዬ አካውንት ሰጧቸው ናቸው። በምን አይነት ብቻ ይብጡ? ስለዚህ አሁን ማገዝም ከሆነ ብሩን ልመልስላችሁ አካውንታችሁን አንጡ ስላቸው እዚህ ስክሪንሾት እዚህ ፎቶዎቹን የብሮች ተላኩበት እንደምታዩት ልመልስላችሁ አካውንታችሁን ሰጡኝ ስላቸው አይ በቃኛ ለሰርጉ ነው አንዴ ንያ አርገናል ምናምን ብለው ወንድም አለ ሴትም አለ ከሳውዲ ከዱባይ ከአሜሪካው ለላከልኝ ሰው አለ ከአውሮፓም ለላከልኝ ሰው አለ እና ብዙ ሰው ለላከልኝ። ስለዚህ እኔ ብሩን አሁንም ቢሆን ወላሂ በእናንተ ብር ሰርጉን ማላረግም ማልጠቀምበትም ለመለስላችሁ ብዬ ቦስ ጠይቃቸው እንብ ያሉ እዚህ ላይ ወጣውትም ቢያንስ አስፈራርቻቸው ብሩን አካውንቱን ቦስ እንዲልኩልኝ ነው። ይገርም ያለኝ እንደኔ ሳይዱ ሸቱን ነው የምለው እዚህ ወጥቶ ያወራው ለጉራ ነው። ይሄኔ ወይ አንድ ሰው ረርቶት ሊሆን ይችላል ወጥቶ እዚህ ጎረረው ማለት ነው። እኔ እንደማቀው ሆነ እዚህ ያለን ብዙ ዩቲዩብ ነበር የሚሸጥ ዩቲዩብ ብዙ አለ እሱን ዩቲዩብ እንደሸጠው ሰምቻለሁ። ይሄኔ በጣም እርግጠኛ ነኝ የዩቲዩቡን ብር ነው ወጥቶ ተረደው ያኔ ለምን እንደው ታቃላችሁ ይሄን የሚለው ሳይድ ለምን ብዙ ሰው ኮሜንት ላይ እየሰደበው ነው አይደለ? አሃ ለካ ነው እዚህ ያክልም ሰው አግዞታል እንዴ? ለምን በፊት መጀመሪያ ገና ቪዲዮ አንድ ሁለት እንደተለቀቀ ሁሉም ሰው ብታይ ካላገባህት ይያለኝ ነው አግባት ይያለኝ ነው ብታይ ሁሉም ሰው ነው የሚለው በምትፈልገው ነገር ጎነነን ይላሉ ይለይ ነበር ማለት ነው። እኔ ሳስበው ያኔ እኔን ብዙ ሰው እኔን እየደገፈኝ ስለሆነ ሳይድ እዚህ ጋር እንደዚህ ወጥቶ ለዩቲዩብ የሸጠውን ብር ወጥቶ ተረደው ብሎ ያወራው እዚህ ጋር ብዙ ሰው እየላከለትና ብዙ ሰው እያገዘው እንደሆነ ለማስመሰል ለጉራ ነው እንጂ በጣም እርግጠኛ ነኝ ማንንም አይረደው። ወረዱ ሳይድን እንዴ መስጊድ ላሰራ ነው እንዴ ያለው? ሰርግ ላረግ ነው እንጂ ያለው እንዴ? የሚረዳ ሰው ጠፍቶ ስንት የቲም ልጅ ይያለ እንዴ? አሁን ለእናንተ ለእናታችሁ 200 ምናምን ሺህ ማለት በጣም ብዙ ነው። ለእናታችሁ ቡና ማፊያ 10 ሺህ 20 ሺህ አትልቁ? ቁጭ ብላ ዱዓ ብታረግላችሁ እንዴ? ስንት የቲም ልጆች የሚበሉት የሚጠጡት ያጡ አሉ አይደል እንዴ? ልጅ ለነሱ አትልቁ? የሚረዳ ሰው አጣችሁ? ኢትዮጵያ ውስጥ የምትረዱት ሰው ካጣችሁ ፍልስጤም አለላችሁ እርዱ፣ ላኩላቸው ለነሱ እንዴ? ኧረ ቢስሚላ ምን አይነት ጉዶች ናችሁ? ወንዶች ራስ ተማሽ እንደ ወንዶችስ እንደ ሁለተኛ ምስት ለማበረታታት ሊሆን ይችላል። እኔ ግርም ያለኝ የሴቶች ነው። የእውነት ከሆነ ዩቲዩብ ሳገዙት ለመርዳት ከሆነ የላካችሁት ማለት ነው። በጣም ነው ትገርሙት። እኔ ባሎቻችሁ 20 ያግቡባችሁ። እሺ አሁን ምናልባት አሁን እኔ እንደዚህ ስናገር ሱመያ ለሰይድ ስለተላከ ቀንታ ነው ኮልትል ትችላላችሁ፣ አታፍሩ። እውነት ቀንቻ አይደለም፣ ይሄ ቅናት አይደለም። ቤተሰብ ለእናታችሁ ምን አረብ ሀገር ላይ ሆናችሁ የሰራችሁትን ብር አረብ ሀገር ላይ ያለን ሰዎች ብር እንዴት እንደሚመጣ እናቃለን አይደል? እንዴት አድርገን እንደምናመጣው ያንን ብር እንደው ለሰይድ ብቻ አይደለም እንደው በአጠቃላይ ለታዋቂ ሰዎች የምትልኩ ምንጉር ናችሁ እንዴ? እናንተ ለእናታችሁ ዘመናዊ ቤት ሰርታችኋል? ለእናታችሁ መኪና ገዝታችኋል? ለእናታችሁ ድርጅት ገዝታችኋል? እናንተ ብር ኮርዳታ የምትልኩላቸው ሰዎች ይሁላ ያላቸው ናቸው እንዴ? ልጅ ለመጀመሪያ ለምንድን ነው ቤተሰቦቻችሁን ማታው እንዴ? ስጦታ ከሆነ እኮ ስጦታ ለማንኛውም ሰው ይሰጣጣል። እኛም እዚህን ሰጣለን እንቀበላለን፣ ግን ስጦታ ልክ አለው እንዴ? እናንተ ገና ለገና ታዋቂ ለሆነ ሰው ዝም ብላችሁ እየሰራችሁትን መላክ አለባችሁ እንዴ? የለባችሁም እንዴ? እናታችሁን ረርታችሁ በቃት ካላችሁ አጎት፣ አክስት፣ ወንድም፣ እህት ምናምን እያላችሁ እርዱ። እንዴ የምትወዱትን ሰው ደግሞ ማስደሰት የምትፈልጉ ከሆነ በቅጡ ነው አለው እኮ ስጦታ አለው አይነት፣ የሚሰጥ ስጦታ አለው አይነት። እኔ አሜሪካ ለሚኖሩት እንኳን ገንዘባቸው እንዴት እንደሚመጣ አላቅ፣ ግን አረብ ሀገር ለምትኖሩ ሴቶች መልእክቴ አትላኩ ብር፣ ወላ ወንዶች ወላ ሴቶች፣ ለማንም አትላኩ። እናንተን ላለው ሰው እኮ ነው የምትጨምሩለት፣ ለሌለው አሰጡም እንዴ? እንዴ ስንት እናቱን ያጣ ሲያለቅስ የሚያድር ብርድ እየጠጣ እችን የምታክል ወተት ገዝታችሁ ብትሰጡት እንትን ታገኛላችሁ። ይህ ማሽቃበጥ ይባላል።
ማሽቃበጥ ነው ማለት በእኔ በጣም ይሄ ከማሽቃበጥ ማሽቋለጥ ነው እንጂ ለማንኛው እኔ በጣም ነው ተናደድኩባችሁ የረዳችሁ ሰዎች ብራችሁን ለመልስላችሁ ነው ብሏችኋል አይደል ሳይድ ለጉራ ካልሆነ ወጥቶ ያወራው ብራችሁን ለመልስላችሁ ብሏችኋል ብራችሁን ተቀብላችሁ ለአሁንም ለሳይድ መጀመሪያ ስለላካችሁት አትቀበሉት አትቀበሉ ስላችሁ ብሩን ለራሳችሁ አትጠቀሙት በቃ አንደኛውን ከኪሳችሁ ስለወጣ ሰደቃ ስጡ በቃ ለምስኪን ስጡ ብርን ስንት ይሄ 200 ሺህ ስንት ችግር ያለባቸው ሰዎች አሉ እንዴ ሳይድ እኮ የቅብጠት ነው ሰርግ የሚያረጋው እንጂ ቸግሮት አይደለም ሰርግ የሚያረጋው መደገሻቶ ነው ሳይድ ብር ሰርግ መደገሻቶ ነው እናንተ ብር የምትረዱት እንዴ ደሞ ምንድነው ያለው አንዱ ሚስቴ ዛብኝ ስለሄደች እኔ የፈለገው ነው ያለዚህ ብር በገዛ ብር ባጠፋበት ሳይድ ብር አያጣም እዚህ ሁሉም የተጻፈለትን ስለሆነ የሚኖረው እኔም የተጻፈልኝ ነው የኖርክ ያለውት ማለት ነው ስለዚህ እኔ እዚህ ጋር ወጥቼ ሳይድ እንደዚሁን አልልም ግን በመሃል የምታሽቃብጡ ሰዎች ልክ ይኖራችሁ ተማም ሳይድ ደሞ ለጉራ ብለህ ከሆነ ሁሉም ሰው ተቀባይነት አለኝ ብለህ ከሆነ እውነት ለመናገር ከሆነ እንደዚህ የምታረገው ያው ዝሮ ዝሮ ሚስተን በርዳታ ገባህት ማለት ነው እኔ እንደማቀውና እኔ እንደሰማሁት ከሆነ ዩቲዩቦችን ሽጧል ትልልቅ ዩቲዩቦች አሉት እነሱን ሽጧል እነሱን የሸጡትን እነሱን ሸጠ እነሱን ከሸጠ በኋላ እነሱ ለምን ሳይድ ለዚህ ደረጃ ወጥቶ የሚያጋልጣቸው አይመስለኝም ብራቸውን ይልካል እንጂ ከፈ ምን ለማለት ፈልጌ ነው ሳጠቃለለው ወሬውን ማለት ነው ዛሬ መጣሁት ሳጠቃለለው ወሬውን እንግዲህ ብር ያላችሁ ሰዎች የምትረዱትን ወቁ ብር ስላላችሁ ብቻ ወይ ደግሞ ዛሬ ስላላችሁ ብቻ ዛሬ ምናልባት እኮ እናንተ ዛሬ ኑሯችሁ የረዳችኋቸው ሰዎች ነገ ቢቸግራችሁ ላይረዷችሁ እኮ ይችላሉ አይደል አይረዷችሁ ስለዚህ ምን አይነት ሰው መርዳት እንዳለባችሁ ወቁ ለምን ያ ሙሽ 400 ምናምን ሺህ ኢትዮጵያ ሳይሆን 100 ብር ኢትዮጵያ ላንድ ለራበው ጻል ልጅ ብታበይ ወይም ብታበላ የምታጨበጭቡትን አቁሙ እኔ ብትቀየሙኝ ተቀየሙኝ ወላሂ የሚቀየመኝ ሰው ካለ በጣም ይቅርታ ምክንያቱም እኔ እዚህ ጋር እውነቴ ነው ቤተሰብ እናት አባት አረብ ሀገር ለለፍታችሁ ምን ብላችሁ ለሁሉም ለሚሰጣውም ሰጣችሁ ብክንክንክን ብላችሁ አገራችሁ ላይ ስትሄዱ የአረብ ሀገር ሴት ስትመጣ አብዳ ነው የምትመጣው ለምን ይባል ይመስላችኋል ለምን የአረብ ሀገር ሴት እጇ አመዳፋሽ ነው ለሁሉም ነው ብሩን የምትሰጠው ላለውም ለሌለውም ለማን እንደምትረዳ ስለማታውቅ ኢትዮጵያ ስትሄድ በባዶ እጇ ነው የምትሄደው በቃ ለከሌ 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 ብላ ሻንጣ 4-5 ሻንጣ አንጋክታት ይላለች ከዛ ልክ ትንሽ ስትቆይ በቃ ወይ ቤተሰቦቿ ጋር መስማማት አትችል ወይ ከሰፈር ሰው ጋር መስማማት አትችል ከዛስ አረብ ሀገር ሄዳ አብዳ መጣች ይባላል ከዛ ተመልሳ ወደ ስደት ትመጣለች ለምን አብዛኛው ሰው ስደት ይመላለሳል ስለዚህ ዛሬ ላይ ለራሳችሁ የሚሆናችሁን ነገር ነው መያዝ ያለባችሁ እንዴ አጅር ነው ብላችሁ የምታረጉት ነገርም ምንድነው ከምን ምን ይገኛል አጅር የሚለውን ነገር አስተውሉ እንጂ ዝም ብላችሁ ስጦታ መስጠት ከፈለጋችሁ ስጦታ ልካለሁ አሁን ለሰይድ ሰይድን የምትወዱ ሰዎች ስጦታ ካላችሁ 3000 ብር 2000 ብር አይበቃም መርዳት ከፈለጋችሁ ስለዚህ ለማንኛውም እኔ እሱንም 3000 ብር 4000 ብር እሱንም እንደው መርዳት ከፈለጋችሁ እንጂ የሚረዳ ሰው ወቁ የቤተሰቦቻችሁን ጠይቁ ይሄን እኮ አካባቢያችሁ ያሉ ስንት የቲም ልጅ ይኖራል በጣም ብዙ የቲም ልጅ ይኖራል እና በተረፈ እኔ ይሄንን ነው ምለው ማለት ነው ሌላ ምንም አልላችሁም በተረፈ ወዳችኋለሁ እንዳትቀየሙኝ የላካችሁትም ሰዎችም እንዳትቀየሙ ይለራሳችሁ ብዬ ነው ለኔ ብዬ አይደለም ወይ የቀናት መስሏችሁ እንዳትናደዱ ማለት ነው ይሄ እኔ በፊትም ለሆነ ሰው ላልሆነ ሰው ብር ሲልክ በጣም ነው የምናደደው ማለት ነው ታዋቂ ስለሆነ ብቻ ብር የሚልኩ ሰዎች በጣም ያናዱኛል ለምን ስጦታም ከሆነ ልክ ስላለው ማለት ነው የስጦታም ልክ አለው
በተረፈ ይሄንን ነው ምላችሁ ወሬ እንዳልደጋግምባችሁ በጣም ነው የምወዳችሁ በጣም ነው ማከብራችሁ አላ ከክፉ ነገር ሁሉ ይጠብቃችሁ እያልኩኝ ሰላም አለይኩም ወራህመቱላሂ ወበረካቱ